ወንድሜ ንግግር ነበር። የትም ስትንዘላዘል ይከርምሽ አሁን የት እንዳጠፋሽው ማታቂውን ገንዘብ እናቴ መተሽ ታጨናንቅ ያለሽ ያለው ንግግር ወመጥፋትና ከህይወቴ 18 ዓመት ከተገረድኩበት ከድ የከሌለሽ ሲዳር ይሄን ያክል አውጥቻለሁ። ጎበዝ ሰራተኛ ነኝ። ገንዘቤን በየወሩ ማገኛትን ለእናቴ ነው መልከው። አባቴ ሞቷል፣ አባቴ የለኝም። እህትና ወንድሞች አሉኝ፣ አብዛኞቹ ስራ ይዘዋል፣ የተወሰኑት ደግሞ ቤት ውስጥ እናቴ ጋር ነው የሚኖሩት። ከማገኘው ገንዘብ የራሴን ልኬ ለነሱ ደግሞ በየወሩ ተቆራጭ አድርጌ የምግብና የቀለብ እልክላቸው ነበር። እናም የሚጠራቀምልኝ ገንዘብ እስከማስታውሰው ድረስ 1,400,000 ደርሶ ነበር። ከኮሮና በፊት ይህን አመት ወጥሬ ሰርቼ ወደ አገሬ እሄዳለሁ ብዬ ተነጋግሬ እናቴ ጋር እቃዎቼን ረትቤ ወደ አገር ለመግባት ወሰንኩ። ከዛም አንዲት አብራኝ የምትሰራ ጓደኛዬ ለክፉም ለደጉም መኖሪያ ፍቃድሽን አታቃጥሊው፣ እዚህ ተመልሰሽ ልትመጭ ትችያለሽ። የኢትዮጵያ ሁኔታ አልታወቀም፣ አንዴ ከፍ አንዴ ዝቅ እያለ ነው። የፖለቲካሉም ነገር ውጥረት ውስጥ ነች፣ ሀገራችን አልተረጋጋችም። ስለዚህ መኖሪያ ፍቃድሽን አታበላሺ፣ ሂጅና የምትፈልጊውን አይነት ቤት ገዝተሽ ነይ ትለኛለች። ከዛም በኋላ መኖሪያ ፍቃዴን ሳላበላሽ ጓደኛዬ ምክር ሰምቼ እቃዎችን በካርጎ ልኬ ለራሴና ለቤተሰቦች የምላቸውን በሻንጤ አድርጌ ወደ አገሬ እገባለሁ አለች። ወደ አገር ከገባች በኋላ ቤተሰብ ጋር ለ2-3 ሳምንት አብረን ስንዝናና እጄ ጋር በነበረው ቀሪ ገንዘብ ስንጫወት የራሳችንን የነበረውን የናፍቆታችንን እኔም ለብዙ ጊዜ ከቤተሰብ ተነጥዬ ስለከረምኩ ቤተሰቦች ጋር በጣም ደስ የሚል ጊዜ አሳለፍኩኝ፣ እንክብካቤም ነበራቸው አለችኝ። ከዛ በመቀጠል ጓደኛዬ እዚህ አብራኝ የምትሰራ ጓደኛዬ የናዝሬት ልጅ ነችና እኔ ቸግሮኛል፣ ቦታዬን ልሸጠው ነው። እምትገዢ ከሆነ አስቀሪው፣ አንቺ ላንቺ አንቺ ብታስቀሪው ይሻላል። የቦታ ግዢ ስለሌለ ዋጋ ስለቀነሰ እባክሽን አንቺ አስቀሪው፣ ይጠቅምሻል። አንቺ ገንዘብ ስላለሽ ሌላ ሰው ከሚወስደው ነገ ጧት ጥሩ ያወጣልሻል ስትለኝ፣ እንደዛማ ከሆነ ገንዘቡን እዚህ ባንክ ቤት ከሚቀመጥ ቦታ ላይ ባደርገው በ1.4 የገዛሁት ነገ ጧት 2.83 ሚሊዮን ያወጣልኛል በሚል እናቴን አማከርኳት አለችኝ። እናቴን ካማከርኩ በኋላ ከእናቴ ፊት ላይ ደስ የሚል ስሜት አላየሁም። የተወሳሰበ ፊት የተወሳሰበ ከዚህ በፊት የማላውቀውን አይነት የጭንቀት ስሜት እናቴ ፊት ላይ ማንበብ ጀመርኩ አለችኝ። ከዛ በመቀጠል ምን ነው እናቴ ችግር አለ እንዴ? ምንድን ነው ችግሩ ስላት፣ አይ ወንድሞችሽ እንትና ሲያገባ ይሄን ያክል ገንዘብ እያወጣ ይሄን ያክል ሲያገባ የባንክ ቡክ ይዘው እየሄዱ እኔ ጋ ምን ያክል እንደሚያወጡ ስለማላውቅ አብረን እየሄድን ወንድሞችሽ ጋር ለቤት አስቤዛ ውጪ ስትይኝ ከዛው ካንቺ እያወጣን፣ ቤት አሳጥሪ ስትይኝ ከዛው እያወጣን፣ እኔ ሂጅ የመፈረም እንጂ ምን ያክል ገንዘብ እንደወጣ ስለማላውቅ እስኪ አብረን ባንክ እንሂድ፣ ለዛ ነው ትንሽ ቅር ያለኝ ትላታለች። ከዛም እናትና ልጅ ተያይዘው ባንክ ቤት ይሄዳሉ። ባንክ ቤት ሲገቡ ከ1.4 ሚሊዮን የቀረው 12,000 ብር ብቻ ነበር አለች። ከዛም በኋላ 12,000 ብር ብቻ ነው ያለሽ ሲሉኝ ተዝለፍልፌ ወደኩኝ። የተነሳሁት ከ4 ቀን በኋላ ነበር። ራሴን ስቼ ነበር። በጣም አሞኝ ነበር። አይምሮዬም ሁሉ ለወጥ አለብኝ። የማደርገውን የምናገረውን አላውቅም። ሰው ሲናገረኝም ከልቡኝ አላዳምጥም። ሌላ ቦታ ነው የማስበው። እንደ ማበድ ሁሉ አደረገኝ አለች። ከዛም በኋላ እንደታመምኩኝ ቤተሰቦች ሲጨነቁ ወደ ጸበል ወሰዱኝ። ከዛም በኋላ ከጸበልም ወደ ዘመናዊ ሐኪም ቤት እያሉ በሕክምና ወደ 1 ወር ከ15 ቀን አካባቢ ቆየሁኝ። ከዛም በኋላ አይምሮዬ መመለስና የተወሰነ መረጋጋት ሲጀምር ቤተሰቦቼን ቁጭ አድርጌ ጠየቅኳቸው። እናቴ ይህን ሁሉ እድሜህን ከ18 ዓመት በላይ አረብ ቤት ሽንት ቤት እያጠብኩ ተገርጄ እናት አለኝ ብዬ ይቀመጥ ያልኩት ገንዘብ የት ገባ ብዬ ጠየቅኳት። ወንድሞቼም እህቶቼም በተሰበሰቡበት ልክ እንደ ቤተሰብ ስብሰባ ቁጭ ብዬ ሁላቸውንም ጠየቅኳቸው። የከሌ ልጅ ሲዳር ይሄን ያክል አውጥቻለሁ፣ ይሄን ያክል ሲባል ይሄን ያክል አውጥቻለሁ። ወንድሞችሽ ነበሩ የሚያወጡት፣ ምን ያክል ገንዘብ እንዳወጡ አላውቅም ነበር። እንግዲህ ይሄን የተፈጠረው ልጄ ምን አደርግሻለሁ አለችኝ።
ከሁሉ ሁሉ ግን እናቴም ትልቅ ሰው ነች አታውቅም ወነቷን ነው ፍርድ አለባት ነገር ግን ከሁሉ ሁሉ ከገንዘቡ መጥፋትና ከህይወቴ 18 አመት ከተገረድኩበት ከድሜ ላይ ከተቀነሰውን በላይ ያበሳጨኝ ንግግር የታላቁ እንደሜ ንግግር ነበር የትም ስትንዘላዘል ይከርምሽ አሁን የት እንዳጠፋሽው ማታቂውን ገንዘብ እናቴ መተሽ ታጨናንቅ ያለሽ ያለው ንግግር ውስጤን በጣም እስካሁን ድረስ ይከነክነኛል ከዛም በኋላ ምንም ማድረግ አልቻልኩም ገንዘቡም ጠፍቷል ተስፋም የለኝም አገባለሁ ወላላለሁ ብዬ ይሄድኩበትም አገሬ ሄጄ ቁም ነገር አደርጋለሁ የሆነ ቢዝነስ እሰራለሁ ለነገ ጧት የተሻለ ነገር ይኖረኛል ብዬ ተስፋ ያደረኩበት ነገር እንደዚሁ በኖ መና ሆኖ ቀረብኝ ኢትዮጵያ ሆኜ በተደጋጋሚ ራሴ ወዳጄ የሰደተኛን ሰው ቅስም በፍጹም አትስበር ያዘነበቀን እንባው ጠባይ ነው ምክንያቱም ስደተኛ ማለት የራሱን ተስፋ ጥሎ የሌሎችን ተስፋ ለማለምለም የራሱን ህይወት ጨለማ አድርጎ